እሺ አሁን ወደ ምሳሌ ምዕራፍ 8 ላስወስዳችሁ አሁን በደንብ መስመሩ ስለያዘን የጥበብ መጀመሪያ ከምን ጀምራል ማለት ነው ለመማር ካለ ምንድነው ጥልቅ ፍላጎት እሺ በመሳ ቀደም እንዳልኳችሁ ጥበብ ለማንኛውም ሰው ጥበብ ለማንኛውም ሰው አቬሌብል ነው አይደል አይደል ጥበብ ለማንም ሰው ምንድነው ቅርብ ነው ማንም ሰው የራቀ ቸረ በአደባባይ ያለችው በግልጥ ያለችው እዚህ ሞኞች ሆናችሁ እንዳትኖሩ ሞኝ ማለት በስጋና በአጋንንት ውስጥ ደም የሚኖር ሰው ነው በዚህ ውስጥ ደም የሚኖር ሰው ሞኝ ነው ተለቀነ እድላቷል ስለዚህ ጥበብን የሚያገኛት ሰው ምን አይነት ሰው ነው ማለት ከጥልቅ አንድ ነገር ለማግኘት ምንድነው ካለ ፍላጎት ይጀምራል ምሳሌ ምዕራፍ 8 ቁጥር 17 ላይ እንደዚህ ይላል የሚወድኝን እወዳቸዋለሁ ታግተው የሚሹኝ ምን ያርጉኛል ኦ ፕሬስ ጋድ ታግተው የሚሹኝ ምን ያርጉኛል አዎ ስለዚህ አሁን በህይወታችሁ ውስጥ ያሉትን ማንኛውንም ቻሌንጅ ለማለፍ ከፈለጋችሁ በር ማንኳኳት አለባችሁ ለምንድን ነው ማለት ነው ለጥበብ አንድ ቦታ ደግሞ ሃምብሎች ስንሆን ጥበብን አትራክት እናደርጋለን ይላል ለመማር ዝግጁ ስንሆን ልክ እንደ ፈሳሽ ውሃ ውሃ ቶሎ ቶሎ የሚሄደው ወደ ምንድን ነው ወደ ዳገት ነው ወደ ምንድን ነው ወደ ቁልቁለት ነው ልክ ሃምብል ስንሆን ዊዝደም ከማንኛውም በላይ ወደኛ ፈጥኖ ይገባል ስለዚህ ሃምብል ሁኑ ስለዚህ ባላችሁ የህይወት ቻሌንጅ ተስፋ ትቁረጡ ጥበብን ስታገኙት ታሸንፉታላችሁ ግን በቻሌንጃችሁ እያለቀሳችሁ አትኑሩ ቻሌንጃችሁን አትሸፋፍኑት ኤክስፖዝ አርጉት ይሄንን ይወትና የሆነ ነገር ላይ ተሸጉደን ደካማ ሆነን ለሰው መጥቀም አለ ብርቱ መሆን አለበት ለሰው ብለሲንግ መሆን አለበት ለምድር ላይ ሰዎች ከሚሮጡት በላይ መሮጥ አለበት መንፈሳዊ ኢነርጂ ካላገኘን በመንፈሳዊ ስራ ላይ እንጌጅ ልናደርግ አንችልም ደካማ ነን ነው ስለዚህ ለመልካም ነገር ዊክ እንዳንሆን ለመልካም ነገር ታፍ እንድንሆን አድራጊዎች እንድንሆን መልካም ነገር ላይ አግሬሲቭ እንድንሆን ለምህረት ለፍቅር ለመታገስ ለመስጠት ለማካፈል ጠንካራ እንድንሆን ብርቶች እንድንሆን የእግዚአብሔር ዊዝደም ያስፈልገናል ዊዝደሙ ከራቀን ለሰው አይደለም ራሳችን ስንጎዳ ነው የምንኖረው ራሱን የሚጎዳ ደግሞ ለሰው ብለሲንግ መሆን አይችልም ለምን የሚያከፈሉ ያንን ጉዳት ነው ማለት ስለዚህ ምንድነው ተክተው የሚሹኝ ምን ያደርጉኛል ያገኛል ከዛ እንደገና ልንገራቸው በምድር ላይ ዛሬ በህይወታችን ላይ ከምንፈልጋቸው ከምንሻቸው በጣም ጥሩ ነገሮች ሁሉ እውነተኛ መሻታችን ባይብል አፕሩቭ ያደረገው መሻት ይሄንን ነው እዛው ምዕራፍ 8 ቁጥር 10 ላይ ከብር ይልቅ ምክሬን ከንጹህ ወርቅ ይልቅ ዕውቀትን ምረጡ ጥበብን ከቀይንቁ ይበልጥ ውድናትና ከምትመኘው ነገር ሁሉ አንዳች የሚስተካከላት የለም ከምን ይላ ከምትመኘው አስበው ሚሊየነርነትን አስበው በጣም ጥሩ ነገር በቃ በፋይናንስ እናስባቸው ነገር አስበው ማግባትን አስቡ መውለድን አስቡ በምድር ላይ ሰው የሚመኘው ነገር አስቡ ከሚመኘው ነገሮች ሁሉ በላይ ማንንም ሊታከራት የማይችል የምንድን ነው ጥበብ ከዛ ምሳሌ ምዕራፍ 5 ታነቡ ተራራም ከመፈጠሩ ጨረቃም ከመፈጠሩ በፊት ነበርኩ ተባለው ከነዚህ ድርጊቶች በፊት ምን ይቀርባል ማለት ነው ዊዝደም ይቀርባል በህይወታችን ካሉ ደስ የሚያሰኝ ህይወት የሚቀድመው ምንድን ነው ማለት ነው? በፊታችን ከተገለጡ ድካምና ዲስትራክሽን ሞኝነት ይቀድማል። ለክ እንደዚህ ቤታችን ካለ ድብድብና በኑሯችን ካለ ጠብና ጦር መጀመሪያ ምን ይቀድማል ማለት ነው? ሞኝነት ይቀድማል። ሩት ይወጣው ካንተ ነው። ሰይጣን ፈረደበት። ኑሮን ትን ሰይጣን እየበጠበጠ ነው አትበል። የመጨረሻ ለኑሮ ሰይጣን እንኳን ተነ ራስን ዲል ካደረክ ማትለውጠው ነገር የለም ማለት ስለዚህ ሰይጣንን በሌለበት ስሙን አትጥሩ ማለት ሰርፕራይዝ አታርጉት ማለት ነው ዲል አለ ማለት በውሸት ማለት ከሱ በለውሸታም እንዳንሆን ማለት አትዋሹ የተባለው እኛን ነው እንጂ እሱ አይደለም ማለት
ቀናነ ከየጣን በላይ ነው አሽንችላለን የራሳችን ኔቸርስ ባለማውቃችን ምክንያት ደግሞም ልንገራችሁ ሰይጣን የኛ ኔቸር በመጠቀም ነው የሚሰራው እንጂ አንዳሽ ከውጭ ነገር ሊሰራ አይችልም አንተን በማሳት ነው ያንተ ነው ባህሪ መጠቀም አማኝና አድራጊ አንተ ነው አንተ ላይ ዘርቶ ነው ባንተ ራስ የሚያጠፋማት ስለዚህ አክሰስ ካልሰጠህ ምንም ችግር የለም ዙሪያ ቢዞር ምንም አገልግሎት ስለዚህ የመጀመሪያው ነገር ከምትመኛቸው ከምትፈልጋቸው መልካም ነገሮች ሁሉ በፊት የእግዚአብሔር ዊዝደም ይቀርማል ስለዚህ ላሬ ህይወቴን እንዲለውጣል ኑሮዬን እንዲቀይራል ስትሉ ለመጀመሪያው ነገር የእግዚአብሔርን ዊዝደም ለማግኘት ሲክ ማድረግ ጀምሩ በራ አንኳኩ ፈልጉ እሹ የሚባለው ነገሮችን ለማግኘት አቬለብል ሆኑ ነው ዝግጁ ነው ከዛ ይሄንን የምትዘጋጁ ለዚህ ነገር አግሬሲቭ የምትሆኑ ከሆነ ለፈለጋችሁት ነገሮች ሁሉ ታገኙታላችሁ ከዛ ያገኛችሁት ነገር ደግሞ የናንተ ኑሮ መምራት ይጀምራል አሁን በህይወታችን ላይ የሚጎዳቸው ነገሮች ያገኘናቸው ምናልባት ሁልጊዜ ቸርች ምንሰወደውኛ አላገኘ የምንለው ቸርች አሁን ተማር ምንለው እንደዚህ ነው ቁጭ በተን ስለ ተማር ተማርን ብለን ምናሰበው ይሄን ብቻ ነው ይሄን ብቻ አይደለም ኑሮ ለም እየተማርከ ነው ኢንፎርማል አይሁን እንዲያውም አደገኛው ትምህርት ዛጋ ነው ከባድ ትምህርት ሱ ለምተዝናንተ ልብ ፈቅዶ ሃሃ ይያልክ መተማሩ ትምርት ነው ከባድ እዚህ ጋር ግን ጫንቋ ራሱ አሁን እንኳን ራሱ ስለዚህ እዚህ የምትሰማው ትንሽ ነው ትንሽ ለምን ብዙ ክስ አለም እግዚአብሔር ቃል ሲመጣ ነፍሳችን ያስጨንቃል ከዛ እሱንም ደሞ ይዛን ስንሄደው እዚህ ጋር ያስረሳናል ወፍ መቶ ይልቅ መበላን ራሱ አለ ባዶ ቤትን ዘንድረስ ተመልሰን ወደ ዩቲዩባችን እንቀላቀላለን ማለት አሜን ብለን ጀምረን ማንጨርተው ነገር አለ ማለት ግን እግዚአብሔር መልካም ነው አሜን እግዚአብሔር ያስተምራል ለዚህ ነው እግዚአብሔር ኢንፎርማል በሆነ መንገድ እንድንማር ተጫዋወተው አይደለ በእጅ ላይ ሰራው በመናምን ሰራው በጣም ሄልፕፉል የሚሆነው በጣም ዝም ብሎ ቃሉን የሚያወሩ ጓደኛ ካላችሁ ዩ አር ላኪ ዝም በራልኝ ያለ የሚያወራ ጓደኛ ካለ በጣም ደስ ይላል ምንም ይቀርብ ነገር የለም በዚህ ምድር ጥበብን አስቀድም ስለዚህ ያለ ጥበብ እንድትኖር አታስብ መጨመር መልካም ነገር መጨመር ካስፈልግ መልካም ነገር የምትጨምርበትን ዊዝደምን ለማግኘት መጀመሪያ ምንድነው ተጋ ስለዚህ ኡበልክ እንደ ጥበብ ጥበብ አደባባይ ወጥተናል ቻርል አንተም አደባባይ ላይ ወጣ ኡበል ጥራት የሚፈልጋት የሚያሻውላር ነገር ያገኛታል ማለት ስለዚህ ሁላችንም ይሄን ጥበብ ካገኘን ከማንኛውም ጉዳቶች ነጻነት የመጨመር ሁለት ጉዳቶች ናቸው አንደኛ እግዚአብሔር አባቴን አለማወቅ ሁለተኛ ደግሞ በአባቴ ቢዝነስ ውስጥ አለመኖር ከዚህ በላይ ዲስትራክሽን የለም ስለዚህ ሰዎች በዊዝደም ውስጥ ሲኖሩ ግዚያቸውን በትክክል ምን ማድረግ ይጀምራሉ መዋጀት ይጀምራሉ መክብብ ምዕራፍ 8 መክብብ ምዕራፍ 8 ላይ ሁሉን ነገር ያለ እግዚአብሔር ጥል ታሸንፉት አትችሉም መክብብ ምዕራፍ 8 ቁጥር 5 ላይ እንደዚህ ይላል እርሱን የሚታዘዙሉ አይጎዱም ጥበበኛ ልብ አይደለም ይላል ምን ያኛ ልብ ጥበበኛ ልብ ትክክለኛ ግዜና ተገቢውን አሰራር ምን ያደርጋል አዎ ይሁሉት ሳለ ቁጥር 6 ላይ የሰው መከራው እጅግ ቢጫ ነው ሁላችሁ በመከራ ሰው መከራው እጅግ ቢጫ ነው ነፃ የሚወጣው አለ በጥበብ ብቻ ነው ትክክለኛ ግዜና አሰራርን ሲያቅ ነው ነፃ የሚወጣው መከራው ቢበዛም ቢጨመርም ያንን ነገር ሪቨርስ የምታደርግበት ዊዝደም ካልመጣልህ ከዛ ነገር ለጻር ተወጣ አትችልም ስለዚህ አሁን መከራ በዛብን ሁሁ እያለን ብናለቅስ እንባር ለነጻ ይወጣል ንሳ ማለት ያንን ሀዘን ያንን መከራ የምትገለብጥበት ተገቢው ምንድነው አውቀት አሰራር ራይት የሆነውን አሰራር ማውቃለህ እውነተኛው አደረርግ ማውቃለህ ከዛ በዊዝደም የሚኖሩ ሰዎች ለጊዜውና ለሰዓቱ ተገቢውን ድርጊት ያቃሉ ታይሙንም ያቃሉ ምንም ይሸሙድበት አይደል እኔ እናንተ ከዊዝደም ውጪ ነገር ለጊዜውና ለሰዓቱ ለህይወታችን የሚጠቅመን ነገር ማድረግ አንችልም እንዲያውም በስሜት ስለምንመራ ምን ስለምንመራ ኑሯችን ወረስተም ያደርገው ነው እናደርገው ስለዚህ ከእግዚአብሔር ዊዝደም ስንኖር ለሚደርስብን ማንኛውም ቻሌንጆች ሁሉ የምናደርገው የማን ነው የእግዚአብሔር ዊዝደም ለምሳሌ አንድ ሰው በጣም ቢጠላን እኛ በዚህኛው ዓለም ዊዝደም የጠላንን መጥራት ሊያረካን ይችላል ይሄንስ ለኛ ሊያረካን ይችላል
ግን የእግዚአብሔር ውጅደም ካለን ለዚህ ግዜ ለሚመጣብን ጥላቻ ምንድነው ማረጋግስትሩ ይቅርታ ሊያስተምር ይችላል ፔንፉል ቢሆንም ከእግዚአብሔር ውጅደም ስለመተንቀሳቀስ ኤንድ ሪዛልት ያማረ ይሆናል ስለዚህ ጥበብ እዚህ አፍ ላይ አይደለም ያለችው ስሜት ያለችው በውስጥ ነው የተከለው እዚህ መከራው ይወለ መከራው እጅግ የሚ ብቻ ነው ለሁሉም ነገር ምንድነው ተገቢ ምንድነው በቃ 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 ተብሎ ላይ ላይ መስደል የለም ማለት ሁሉን ነገር ሪቨርስ መታደረገው በትክክለኛው ግዜና ምንድነው አሰራሩ ታይሙን ሊመጥን የሚችል ህይወትን ሊያድን የሚችል ነገር የምታገኘው ከውጅደም ነው ስለዚህ ኑሯችን ዝም ብለን ከመዳከር ከመሞከር ወጣን የመጀመሪያውን ከነገሮች ከተራራው በፊት አይደለ ከሰላሙ በፊት እግዚአብሔር ውጅደም ያስፈልጋል ከመጨመር በፊት እግዚአብሔር ውጅደም ያስፈልጋል ይሄንን ውጅደም ለማግኘት ነው መግባት ያለብን ይሄንን ውጅደም ደግሞ እንዳልኳችሁ ሩቅ አይደለም ማለት ነው ከማናቸው በፊት ነው ሁላችን ጋር ቀላል ዝግጁ እኛ ዝግጁ ከሆነን በቀላሉ እናገኛለን ከዛ ሰዎች እግዚአብሔርን ውጅደም ሲያገኙ ወደ ራሳቸው ቢዝነስ ይመለሳሉ ሁሉ ጊዜ ከራሳቸው ጋር በሰው ዓለም ላይ ቢዚ ሆኑ በብዙ ዓለም ላይ በብዙ ነገሮች ሁሉ ውስብስብ ውስጥ የገቡ ሰዎች ሁሉ ምንድነው ማለት በውጅደም የማይኖሩ ሰዎች ናቸው ለምን የራሳችንን ነገሮች ሁሉ ማድረግ የምንችልበት ብቃት እናጣለን ስለዚህ ምንድነው የሚያስረሳን ነው ምንሄደው የሚሸውደን ነገር ማድረግ እንፈልገው ስለዚህ ሁላችንም ወደ ራሳችን ቢዝነስ ወደ ራሳችን ብለሲንግ ወደ ራሳችን ፎከስ እንድንመለስ ውጅደም ያስፈልገናል ስለዚህ ጌታ ኢየሱስ ክርስቶስ በየቀኑና በየሰዓቱ በአባቱ ቢዝነስ ላይና በአባቱ ፍቅር ውስጥ ነበር የሚያቸውና የሚሰማቸው ነገሮች ሁሉ ዲስትራክት አድርጎት ሊወስደው አይችልም ስለዚህ ቤታችን ውስጥ ምን ላደርግ ምን ልፈጽም ምን ልሁን የሚለው ነገር ብዙ ነገር ማድረግ ከአቃተን የመጀመሪያው ነገር ምንድነው የሚያስፈልገው በዚህ አቅጣጫ ሊያበስለኝ ሊያሳድገኝ የሚችለውን ጥበብን ምን አርጋለሁ እጠራለሁ እማራለሁ ለእግዚአብሔር ቃል ሃምብል ሁን ቤታችሁ የተሰበከውን ስብከት ደጋግማችሁ ስሙት ባለፈው 2-3 ሳምንት ተሰማ ነበር ባለፈው ያስተማርኳችሁን ትምህርቶች ማለት በጣም ነው የሚገርመው አንዳንድ ጊዜ መንፈስ ቅዱስ እንደሚያስተምረን መታቆት ደግሜ ተሰማው ልክ እንደ ሰው ስብከት አረሳውም ቃሉ ማለት ነው እና ከኔም ይወጣ ይመስለኝም ማለት ነው ኦርጋናይዝድ የሆነ ነገር ሲወጣ በርቀት የሆነ somebody ሊያወራ እንደሚችል ነው የሚሰማኝ ማለት ነው ስለዚህ እግዚአብሔር የሚሰጠን ነገር ሁሉ ሰምተነው ካላጠና ነው አንተከለም ማጥናት ያስፈልገው ከዛ ጋር ምን ለማድረግ ነው ማለት ለመዋሃድ ነው ቃሉን ደግሞ ስማ ብቻ አይደለም አጥናው ተብሏል አይደልን አሁን ትምርት ቤት ያለፈነው የሰማነው ነገር አለ ምን ያደርገው ነው ያጠና ነው እንቻል ተተክሎ ይቀር እዚህ ውስጣችን እስኪተከል ድረስ ከዚህ በላይ ምንም ኦፕሽን የላችሁ ቀደም ያን ብከላችኋለሁ ከምትመኘው ትልቅ ምኞት በላይ ጥበብ ነው ምንም በቃ እኔ ምን ላጠብ አስደንቅም እዚህ መጀመሪያው ጧት ላይ ለጥበብ ራስን በርከ ከፈትክ በማለዳ መታገኛት ከሆነ መትከፍት ከሆነ ታገኛታለህ ማለት ጌታ ይመስገን ስለዚህ ጥበብን አትጥላው ጥበብን ለማግኘት የመጀመሪያው አግሬሲቭ ተክቶ የሚፈልጋት ያገኛታል ልክ ስታገኛት ሁሉን ነገር በሰላም ወደ ፕሮስፔሪቲ ወደ መልካም ነገር መምራት የምትችልበትን ኢነርጂ በውስጥ መፈጠር ይጀምራል ከዛ በጥበብ ስለምትኖር ከተለያየ አይነት ጥገኝነት ነፃ ትወጣለህ ስለዚህ ራስን ችለህ መኖር ትችላለህ ከመንግስት ከሰው ከተለያየ አይነት ችግሮች ጥገኝነት ነፃ ትወጣለህ ራስን በትክክል ማነጅ ታደርጋለህ ስለዚህ ይሄን ያሳዘነኝ ይሄን ያገደለኝ ማለት ይቆማል ማለት የራስን ደስታ መፍጠር ትችላለህ የራስን ሰላም መፍጠር ትችላለህ የራስን አቅም መፍጠር ትችላለህ ከዛ ራስን ነገር መፍጠር ቻልኩ ደግሞ ለሰው ብለሲንግ መሆን ትችላለህ ለሰው ብለሲንግ መሆን የእግዚአብሔር ነገር ማስተላለፍ መቻል ማለት ነው ለሰውም ደግሞ መርገም መሆን ማለት ነው የማይገባን ነገር መስጠት ማለት ነው ስለዚህ የሚገባንን ራይት ነገር እንድንሰጥ ወደዚህ ፖዚሽን እንድንመጣ አሁን ይሄንን ዊዝደም ሲክ ማድረግ አለብን ዊዝደም ፍሬ አለው ይላሳያችሁ ምሳሌ ፍሬ አለው ፍሩት አለው ምሳሌ ምዕራፍ 8 ላይ ምሳሌ ምዕራፍ 8 ቁጥር 19 ላይ ፍሬው ከንጹህ ወርቅ ምን ያደርጋል
ስጦታውም ከነጠረው ከነጠረ ብር ፍሬው ከንጾርክ ምን ያደርጋል ማለት ነው ይበልጣል ልንገራችሁ ሰው በእግዚአብሔር wisdom ሳይበስል ምንም ኃይል ገንዘብ ፓወር ነው ስልጣን ፓወር ነው ከእግዚአብሔር wisdom ውጭ ያገኘናቸው ነገሮች ሁሉ ይመስላሉ እንጂ ስኬት ዲስትራክሽን ናቸው ተመልሰው የሚያጠፉ እነሱ ናቸው ለኛ ጥቅም እንዳይሆን ለሰው ጥቅም ባናደርገው የምን ሞት በለዚህ ያ ማለት አንድ ጻልጅን ምንም ያልበሰለጅን ወርቅ አርገህለት ወጪው ታወጣው ለስንት ሌባ ታጋልጣዋል ከእንደገናም ደሞ ምንም ሳይጠቀምበት በቀላሉ ሉዚ ያደርገዋል ምክንያቱም ካደረገው ወርቅ ጋር የሚመጥን ማይንድ የለው የሚጠበቅበትም የሚጠቀምበትም ልክ እንደዚህ ቲኔጅ ላይ ያሉ ሰዎች ሁሉ ልጆች ብዙ ብር መስጣቸው ኒዳቸውንና አቅማቸውን ያለውን ፋይናንስ በትክክል ማኔጅ የሚያደርጉበት ምንድነው wisdom ስለሌላቸው ስለዚህ እግዚአብሔር ሁሉ ጊዜ ከመታገኘው ነገር ሁሉ በፊት ብስለትን ያስቀድምላል ጥበብን ያስቀድምላል በጥበብ አድጋ እንድደርስ ነው የሚፈልገው ስለዚህ ሁሉም ዛሬ ዓለም ላይ ያሉት ስልጣንም ሆነ ፋይናንስ ለሰው በረከት ያልሆኑት በመሆኑች እጅ ስላሉ ወደ ብለሲንግ ወደ ነጻነት ያልመጡት ስለዚህ ነው እግዚአብሔር ወደ ጥበበኞች ነገሩ እንዲመጣል አሁንም እናንተ ለሰርቫይቫል ለመኖር የሚመጣል ነገርአለ ከጥበብ ሁሉ ነገር ይፈጠራል እዚህ ጥበብ የማይፈጠረው ነገር የለም ከቀይ እንቆ ይልቅ ምንድን አለ ትበልጣለሽ ፍሬዋን ስለዚህ ይሄንን የበለጠውን ህይወት ለመኖር የመጀመሪያው ነገር ሲክ ማድረግ ያለብን ይሄ ነው ማለት ነው ሰዎች ጥበብን የማያገኙ ሆነ ቀደም የነገርኳቸው መዛው ምራፍ 8 ቁጥር 36 ላይ ቁጥር 36 ላይ የሚያጣኝ ሁሉ ግን ራሱን ምን ያደርጋል የሚያጣኝ ግን ራሱን ምን ያደርጋል ይጎዳል ከዛስ ታችኛው የሚጣላኝ ሙሉ ሞትን ምን ያደርጋል እንዴ ነው መጣለው ነው ውስጥ ደምጣለቻለን መጥላት ማለት ኢግኖር ማድረግ ነው ለዚህ ለሁለት ጌታ መገዛት ወጌታን መጥላት አለብህ ወይ ብርን መጥላት መጥላት የሚለው ለሱ አቴንሽን አለ መኖር ማለት ነው ስለዚህ ለውጅደም ለእግዚአብሔር መልካም ጥበብ ራሳችንን የማናዘጋጅ ከሆነን የሚጣላኝ ሞትን ምን ያደርጋል ያ ሞትን ማለት ሞት ይምጣ ይያለ የሚዘምር የለም ለምን ኮንፌስ የሚያደርግ የለም ግን ባይ ዲፎልት በይረንጉ ውጅደሞች ምን ያደርገ ነው እየተሞላ ስለሚሄድ ሞትን ክሬት ማድረጉ ሁሌ ሞት ሲባል መሞትን መቀበር አታስብ ሀዘንተኛ መሆን በረብሻ ውስጥ መኖር በፍርሃት ውስጥ መኖር በጭንቀት ውስጥ መኖር በጥላቻ መኖር ማለት ሞት ማለት ነው ይሄ እግዚአብሔር እንድትኖር የፈቀደልን ለዚህ ነው ንጹህ ጥበብ የሚለው ታጋሽ እሺ ባይ ገር ደስተኛ ስማይል የሚያደርግ ስለነዚህ መልካም ነገሮች ሲታይ በዚህ ማንነቱ ሲገለጥ ደስ የሚል እፍረት የማይሰማው ዓለም በሰጠችን ውጅደም መታየት በጥላቻ በተለያየ ነገሮች ሁሉ መታየትን እንደ ክብር የሚወስዱ ሰዎች በዚህ ዓለም ውጅደም የተሞሉ ሰዎች ናቸው። ስለዚህ ስንጠላ ተለያየ ነገር ስናረግ ስንቆጣ ምናምን ስናረግ እንደ ሳትስፋይድ ምን ሆነው የዚህ የሞተውን ነቸራችን እያረካል። ስለዚህ እናንተ ግን መታየትና መገለጥ ያለብን በሰማይ ጥበብ ነው። ይህን የሰማይ ጥበብ ደግሞ ብርክት ያንተና የኔ ችሎታ መሆን ይችላል። ግን ይህንን ችሎታ ለማግኘት ምን ማድረግ አለብን ማለት ነው? ተክተው የሚሹኝ ምን አደረጉኛል? ያገኝ። ስለዚህ እግዚአብሔር ሆይ አንዳንድ የጎደለኝ ነገር ካለ ራሴን ሸውጄ መኖር አልፈልግም። አሁን ለጥበብ ራሴን ኤክስፖዝ አድርጋለሁ። እግዚአብሔር ሆይ ይህን ላይፌን መሰወድ እፈልጋለሁ። ልክ መንቃት ካለ እዛ ትዝላችኋል። ቅድም ኤፌሶ ምዕራፍ 5 ላይ ከላይ አንተ ምትተኛ ምንድነው? ንቅ። አሁን ሁላችንም ላለን ነገሮች ሁሉ በተለያየ አይነት ኢንፎርሜሽን ነው ረጋና ተኝተናል ማለት ደንዘናል። ሰይጣን ሁሉ ጊዜ ነገሮችን ሞሰራችሁ ለምኛን ማደንዘን ይፈልጋል። በተለያየ ቶርመንት በወሪ በኢንፎርሜሽን ታታ ያለ ደንዘናል ማለት አሁን ንቃ። ወደሚጠቅም ጥበብ ተመለስ ማለት ካስተመለስ ነገሩን ሁሉ መዋጀት ጀምራለህ ማለት አሁን ኑሮ ከበደኝ
ህይወት ከበደ አገር ከበደ ምና ምን ነውቹ ከጥበብ ውስጥ ነው ነው በጥበብ ከተሞላን ምንድን ላይ እየሳቀን እርግጠኛ ነን ኢየሱስ አሁን በዚህ ምድር ላይ ቢመጣ እዚህ ወጣ ኢትዮጵያ ውስጥ አሁን ይመጣል ነው አይደል ቢመጣ ምን ይመስላችኋል ስለ ጦርነት ምን ይመስላችኋል ሻይ እየጠጣንም ዝነን ነው ወደ ፓርክ እንሂድ ያለ ያዝናናናል ማለት ለምን የዚህ ዓለም ገዢ ይመጣል በኔ ላይ አንዳሽ ነገር ተዝም ብሎ ታያቀም ለምን የራሱን ዓለም ፈጥሮ መኖር የሚችል ደስታው ከልቡ ነው አባክን ደበረኝ እንደዚህ ነው ሰው ሁሉ ደስ ይደስ ይለው ቺ ባባው ደስ ይለው ሁሉ ነገር ቀላል ለምን ተገቢው ነገር መኖር ይችላል ሲወድ ወዳለው ይላል እንጂ ደሞ ወዳለው ብለ ይጠግብኛል ብሎ አይፈራም ሌላ ነገር የለውም ማለት ከነገራም ደሞ ስታጠፋ ደሞ ብናገረው ደሞ ያቆፈኛል አንተ ሌባ ብሎ ግጥም አድርጎ ይነግራል ከዛ ወላ አቅፎ ይከተላል ማለት ምንም ለምን በፍጹም በውጫዊ ነገር የተገናኘን አይፈሰልም ነው ሁሉን ህይወት መኖር የሚችልበት አቅም ህይወትን ስላመነጨ ከውስጥ ስለዚህ እኔ እናንተም ህይወትን ከውስጥ እንድናመነጭ እግዚአብሔር ህይወትን በልባችን ውስጥ አስቀምጦናል ስለዚህ ይሄንን ዊዝደም ስናገኝ በእግዚአብሔር ዊዝደም ሰው ሲኖር ለቤቱም ለአካባቢውም ለኑሮም ሁሉ የብለሲንግ ምንጭ ይሆናል ማለት ነው እና ህይወት ውስብስብ አይደለችም ከጥበብ ውስጥ የምትገኝ ነች አሜን ስለዚህ ቁጭ ብለን በቤታችን ተአምረኛውን ህይወት መኖር ትችላላችሁ ጥበብን የተሞላ ሰው ብዙም ወጪ አያበዛም መካቶ ሳይጠጣ መደሳቅ ይጀምራል ብዙም ማገር ሲሪ መዝናናት ይጀምራል ለመዝናናት ሪላክስ ያለው በዛው ውስጥ ነው ማለት አሜን በጣም ውስብስብ ነገር አለ ማለት በቃ ሲምፕል ጌታ ኢየሱስ በጣም ደስተኛ ነው ሲባል ወርቅ ለብሶ አይደለም በአካል ብናየው አንድሮ ማርክ እንዳለው ግመል ፈረስ ፈረስ በግበግ ይሸተተ ነው ጭቃ ምናምን ነው እና ተራራውም ሲወርድ ምናልባት ይተንከባለለ ሊወርድ ይችላል ግን የመጨረሻ ደስ የሚያሰኝ በውስጥ ሰላምና ደስታ ሙሉ የሆነ ሰው ነው በባዶ እግሩ የሚሄድ ማንኛውም የሚያቆሸው ነገር የሚያቆሸው ማለት ፊዚካሊ ስታውት በፍጹም ከዚህኛው ነገር ጋር ግን ፉል ኦፍ ዊዝደም ፉል ኦፍ ጆይ ሃሌሉያ